ቶፕ 10 የኢትዮጵያ ሀብታሞች። በዛሬው ቪዲዮ የኢትዮጵያ ሚሊዮነሮች እና ቢሊዮነሮች ከነ ሀብት ምንጫቸው ነግራችኋለሁ። ይህን ዝርዝር ባገኘሁት መረጃ ላይ ብቻ የተመሰረተ ሲሆን በዚህ ዝርዝር ውስጥ ያልተካተቱ ሀብታሞች ሊኖሩ ይችላሉ። ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። አስረኛ አቂቆ ስዩም አምባይ። የታዋቂው ኮንስትራክተር ስዩም አምባይ ልጅ የሆነችው አቂቆ ስዩም በ1994 የተቋቋመው ኦርችድ ቢዝነስ ግሩፕ አብዛኛው ሼር ባለቤት ነች። ኦርችድ ቢዝነስ ግሩፕ የተለያዩ የመንግስት ፕሮጀክቶችን የግል ኮንትራክት በመውሰድ የሚፈጽም ድርጅት ሲሆን ከፕሮጀክቶቹ መካከል ታላቁ የኢትዮጵያ ህዳሴ ግድብ፣ ከአዋሽ ኮምቦልቻ እና ወልዲያ የባቡር መስመር ዝርጋታ ናቸው። የሀብት መጠኗም በግምት 100 ሚሊዮን ዶላር ወይም 5 ቢሊዮን ብር ነው። ዘጠነኛ ሱሁራ እስማኤል ኻን። ሱሁራ የተወለደችው በኢትዮጵያ ሶማሌ ክልል ጅግጅጋ ውስጥ ሲሆን ቤተሰቦቿን ፈለግ በመከተል በልጅነቷ ነበር ጫት ንግድ የጀመረችው። ይህንን ንግዷንም በፍጥነት በማስፋፋት ወደ ጎረቤት ሀገር ሶማሊያ እና ኬንያ ጫት መላክ ጀመረች። የኢትዮጵያ 50% ጫት ገበያን ስትቆጣጠር በቀን ከ30,000 እስከ 40,000 ኪሎ ግራም ጫት ትሸጣለች። ይህን ጫት ንግዷንም ለማካሄድ የምትጠቀምባቸው ብዙ የጭነት መኪኖች ሲኖሯት የራሷ አውሮፕላኖችም አሏት። የተጣራ ሀብቷ ወደ 200 ሚሊዮን ዶላር ወይም 9.5 ቢሊዮን ብር አካባቢ ነው። ስምንተኛ ተክለ ብርሃን አምባዬ። ተክለ ብርሃን አምባዬ ከ2500 ሰዎችን በላይ ቀጥሮ የሚያሰራው የተክለ ብርሃን አምባዬ ኮንስትራክሽን ድርጅት ባለቤት ሲሆኑ የዓለም አቀፉን ጥራት ደረጃ የሚያሟላ በኢትዮጵያ የመጀመሪያው ኮንስትራክሽን ድርጅት ባለቤት ናቸው። በተጨማሪም በአዲስ አበባ የሚገኘው የኤርና ሞል ባለቤት ሲሆኑ በኤርና ሞል ውስጥ ያለው ሲኒማ ከሆሊውድ ፊልሞች ልክ እንደተለቀቁ የሚያሳይ በኢትዮጵያ የመጀመሪያው ሲኒማ ባለቤት ናቸው። የሀብት መጠናቸውም 400 ሚሊዮን ዶላር ወይም 18.8 ቢሊዮን ብር ነው። ሰባተኛ ከተማ ከበደ። በ1976 የተመሰረተው የኬኬፒኤልሲ ባለቤት ሲሆኑ ሀብታቸውንም ያካበቱት የተለያዩ እቃዎችን ከውጭ በማስመጣት እና በመሸጥ የተለያዩ የግብርና ውጤቶችን ወደ ውጭ በመላክ የሀገር ውስጥ እቃ አከፋፋይ በመሆን ነው። በተጨማሪም ድርጅታቸው ኬኬፒኤልሲ በሪል ስቴት እና በጨርቃጨርቅ ማምረት ላይ ይሰራል። የሀብት መጠናቸውም 420 ሚሊዮን ዶላር ወይም 18.9 ቢሊዮን ብር ነው። ስድስተኛ ኢዮብ ማሞ። የካፒቶል ፔትሮሊየም ግሩፕ መስራች የሆነው ኢዮብ ማሞ እንደ አውሮፓውያኑ አቆጣጠር በ1981 በልጅነቱ የደርግ መንግስትን በመሸሽ በአሜሪካ ዳጎታ የሚገኝ አዳሪ ትምህርት ቤት የገባ ሲሆን ወደ ዋሽንግተን ዲሲ በመሄድ ካፒቶል ፔትሮሊየም ግሩፕን አቋቋመ። ይህ ድርጅቱም ከነዳጅ ማጣሪያዎች ነዳጅን በመግዛት ለተለያዩ ነዳጅ ማደያዎች የሚሸጥ ሲሆን ኢዮብ የራሱ የሆኑ 164 ነዳጅ ማደያዎች በዲሲ ሲኖረው በኒውዮርክ ደግሞ 71 የነዳጅ ማደያዎች አሉት። የኢዮብ ማሞ የተጣራ ሀብትም ወደ 500 ሚሊዮን ዶላር ወይም 23.5 ቢሊዮን ብር ነው። አምስተኛ ኦማር አሊ ሽፋው። ኦማር አሊ በሀገራችን ትልቅ ከሚባሉት አስመጪና ላኪ ድርጅቶች ውስጥ አንዱ የሆነው የነጃት ኢንተርናሽናል ባለቤትና መስራች ሲሆኑ ሰፋፊ ቡና እርሻዎችና የቡና ማብቀያ ተቋማትን በመክፈት በዋነኝነት ቡናን ወደ ውጭ ኤክስፖርት ማድረግ የሚሰራ ሲሆን የተለያዩ እቃዎችንም ከውጭ በማስመጣት ይሸጣል። የተጣራ ሀብታቸውም 600 ሚሊዮን ዶላር ወይም 28 ቢሊዮን ብር ነው። አራተኛ በላይነህ ክንዴ። በላይነህ ክንዴ የተለያዩ ድርጅቶችና ፋብሪካዎች ባለቤት ሲሆኑ በኢምፖርት ኤክስፖርት፣ ትራንስፖርት፣ ሆቴል፣ ኮንስትራክሽን እና የግብርና ዘርፍ የተሰማሩ ባለሀብት ናቸው። በትራንስፖርት ዘርፍ ላይ በላይነህ ክንዴ ከ100 በላይ ከባድ የጭነት መኪኖች ሲኖሯቸው ከ20 በላይ ቅንጡ ባሶች አሏቸው። በላይነህ ክንዴ በሆቴል ዘርፍም የተሰማሩ ሲሆን በሆቴል ዘርፉ በአዲስ አበባ የሚገኘውን ኢትዮጵያ ሆቴል፣ በአዳማ የሚገኘውን አዳማ ራስ ሆቴል እና በባህር ዳር የሚገኘውን ሂልተን ሆቴል ባለቤት ናቸው። ካላቸው ፋብሪካዎች ውስጥ ደግሞ በቅርቡ የተከፈተው የበላይነህ ክንዴ ዘይት ፋብሪካ፣ በላይነህ ክንዴ የመብረቅ ፋብሪካ እና በላይነህ ክንዴ ፕላስቲክ ፋብሪካ በዋነኝነት ይጠቀሳሉ።
በተጨማሪም ከ3000 ሄክታር በላይ የሆነ የእርሻ መሬት ባለቤት ናቸው። የሀብት መጠናቸው 1 ቢሊዮን ዶላር ወይም 47 ቢሊዮን ብር ነው። ሶስተኛ ቴዎድሮስ አሸናፊ። እንደ አውሮፓውያን አቆጣጠር በ1969 የተወለደው ቴዎድሮስ አሸናፊ ስራውን የጀመረው በአሜሪካ ኒውዮርክ ውስጥ የሚገኝ ድርጅት ሲሆን በኢትዮጵያ ታዋቂው አምቦ ውሃ ባለቤት ነው። በተጨማሪም በኢትዮጵያ የመጀመሪያ የግል ተፈጥሮ ጋዝ አምራች የሆነው ሳውዝ ዌስት ድርጅት መስራችና ዋና ባለድርሻ ናቸው። የተጣራ የሀብት መጠናቸውን 1.4 ቢሊዮን ዶላር ወይም 66 ቢሊዮን ብር ነው። ሁለተኛ ሳሙኤል ታፈሰ። ሳሙኤል ታፈሰ በሀገራችን ትልቁ የኮንስትራክሽን ድርጅት የሆነውን የሰንሻይን ኮንስትራክሽን ባለቤት ናቸው። ሰንሻይን ኮንስትራክሽን የኢትዮጵያ መንግስትን የተለያዩ ትላልቅ ሜጋ ፕሮጀክቶችን የገነባ ድርጅት ሲሆን በኢትዮጵያ ውስጥ የሚገኙ ትላልቅ መንገዶችን፣ ድልድዮችንና ሪል ስቴቶችን የገነቡ ናቸው። እስካሁን ከ3000 በላይ መኖሪያ ህንፃዎችን የገነባ ሲሆን በአዲስ አበባ የሚገኙ አብዛኛው የጋራ መኖሪያ ቤቶችን የገነባው ሰንሻይን ኮንስትራክሽን ነው። በተጨማሪም ሳሙኤል ታፈሰ ማሪዮት ሆቴል የተባለ የቅንጡ ሆቴል ባለቤት ናቸው። የሀብት መጠናቸው 1.6 ቢሊዮን ዶላር ወይም 75.2 ቢሊዮን ብር ነው። አንደኛ ሼህ መሐመድ ሁሴን አላሙዲን። በ1947 ከኢትዮጵያዊ እናታቸውና ከየመን አባታቸው በደሴ ተወልደው በወልዲያ ያደጉት ሼህ መሐመድ ሁሴን አላሙዲን የሀገራችን ቁጥር አንድ ሀብታም ናቸው። ዋና የሀብት ምንጮቻቸው ሚድሮክ ቢዝነስ ግሩፕ እና ኮራል ፔትሮሊየም ናቸው። ሚድሮክ በኢትዮጵያ ውስጥ የተለያዩ ዘርፎች ላይ የሚሰራ ብዙ ድርጅቶችን በውስጡ የያዘ ግሩፕ ሲሆን ወርቅ፣ ቁፋሮ፣ ብረት፣ ጎማ፣ ሲሚንቶ፣ ለስላሳ መጠጦች፣ ዘይትና ፈርኒቸር ማምረቻን በውስጡ ይይዛል። በተጨማሪም በባንኪንግ፣ በሆቴል እና በትምህርት ዘርፍም ተሰማርተዋል። ኮራል ፔትሮሊየም ደግሞ በሞሮኮ እና በስዊድን ውስጥ የሚገኝ የነዳጅ ማጣሪያ ድርጅታቸው ነው። የሼሁ ጠቅላላ የሀብት መጠናቸው 10 ቢሊዮን ዶላር ወይም 470 ቢሊዮን ብር ነው። የኢትዮጵያ ሀብታሞች ዝርዝራችን ይህን ይመስል ነበር። ሰብስክራይብ አድርገው የደውሉ ምልክት በመጫን ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ